ቤተሰብ ማጣት እናትና አባት ማጣት አለ በዛ ላይ እነሱን ማጣት ደግሞ በጣም ከባድ ነው በኋላ በጣም ብዙ ጥሪ ያለው ብዙ ፈልግ ያለው ምንም ላገኛቸው አልቻሉ ከተለያየን ቢያንስ 23 ዓመት ይሆናል ለምን አላገኛቸው ምናም የሚል የሆነ ከአቅም ውጭ ከቁጥር ውጭ ሆኖብኝም ያውቃል የሆነ ወቅት ላይ በጣም የተጨላ ነው በአመት ሙሉ በቃ የአእምሮ ጭንቀት ይዞ የቤትም ተቀምጭ ያውቃሉ። አኗር አበባ በራ አባላለሁ የመጣሁት ከደሴ ነው ቀበሌ 12 አካባቢ በጉደፈቼ የተሰጡ ሁለት ወንድሞች ነበሩ እና ስለ እነሱ ገለጻ ለማድረግ ነው ምንድን ያለ መረጃ መቼን የሄዱት የሄዱበት የጸደቀበት ቀን 28 1992 እንደ ኢትዮጵያን አቆጣጠር ማለት ነው የአሳዳጊ የአባት ስም ሀንስሊንስን የአባት ስም የአሳዳጊ ደግሞ የናት ስም ቫሩሎታ ፈረንዲን ይባላል በምክንያት ነው ከዚህ የሄዱት በጉደፈቻ ምክንያት ነው ሄዱት አጎቴ ነው የሰጠችው አብራችሁ ማደግ እንዴት አልቻላችሁ እናት አባቴ ሲሞቱ ያው ቤተሰብ ከለለሽ እንግዲህ ወደ አቅም በማደጎ አጎቴ ስላልቻለ ማሳደግ እኔ ሌላ ክስቴ ጋር ነበር ወደ ሰንበት የምትባል ከተማ እኔ ወደዛ ሲሄድ እነሱን ደግሞ አጎቴ ጋር ነበሩና አቅም ስላልቻለ ወደ ጉደፈቻ ወደ ሱዲ ሰጠችው አቅሙ ማሳደግ ስላልቻለ ማለት ነው አንተ የዛኔ ስንት ዓመት ነበርክ ምን ታስታውሳለህ ጊዜ እኔ ቢያንስ ወደ ስድስት ሰባት ዓመት ይሆነኛል ታስታውሳለህ ታናናሾችን አንዱን በጣም አስታውሰዋሉ አንዱ ነው እንጂ አንዱ ልጅሁኑ እናቴም ሲሞት እናቴ ስትሞት አንድ አመት ከምናም ሆኑ ነው አንድ አመት ከሁለት ወር ሲሆን ሞተች እናቴ የሄደው ደግሞ ወደ ሱዲን አንድ አመት ከስድስት ወር ሲሆኑ ነው አንዱ ትንሹ ሙባረክ አበበ ትልቁ ደግሞ ሶስት አመቱ ነው የሄደው ትንሽ የሶስት አመቱ ያቀኛል የተወሰነ እንኳ ትውስት አሉ ይሄኛው ተስፋ ባይኖረውም ኡስማን አበበ ግን የተወሰነ ያስተውሰኛል ወንድሙ እንዳለሁ እንትዋቅ ነበር እንደውም ወንድም ይገውሰዱኝ ይል ነበር ወንድም ይገውሰዱኝ ብሎ እኔ ሰንበቴ እንደነበርኩኝ ከደሴ ካራ ቆሪ ወንድም ይገውሰዱኝ እያለ ከዛ ወስዶ ነው አጎቴ ወደ ጉዳፈቻ ሰጣቸው እዚህ ቢያድጉም ይሰቃያሉ ብሎ አባቴን በጥሩ ሁኔታ ነበር ያሳደገን የተሻለም ኑሮ ደረጃ ስለነበረን ያ ከሚንገላቱ ብሎ አባት እጎቴም ደህ ስለነበር ላላቸው ልስት ብሎ በጉዱ ፍቻ ሶስት ብቻ ናችሁ ሶስት አንድ ታለች ደስ ይነት ታላቅ ነች ታናሽ ታናሽ ነች እኔ ነ ነች ተሷል እኔ ነኝ መጀመሪያው ትልቁ ነኝ ታመው ነበር እንዴት እናትና አባት ታመው ነበር አው ድንገት ትንሽ አባቴም የሚያመው ነበር አው ድንገት ያው ህይወት በቃ ሲል ተመሳሳይ ጊዜ ነው አይደለም መጀመሪያ አባቴ ነው ሞተው አባቴ ሞቶ እናቴ ጋር ኑሮዋል ልጆቹ ትንሽ የተወሰነ እናቴ ደግሞ ንድ ከአመት በኋላ ሞተች ቀድሜ አባቴ ው የሞተው እንግዲህ ከታናናሾች ጋር በልጅነት የተለያየውበልጅነ እያሰብካቸውን ያደግከው ምን መረጃ አለ ስለ ነሱ ስታጠያይቅ ምን አይነት መረጃ ነበር የምታገኘው በቃ ይችኑ ብቻ ነው ይሰጡኝ ሌላ ምንም መረጃ አልሰጡኝ ማን ከኤጀንሲ ዝመትጪ ሴቶችና ህጻናት ፌዴራል ከዛ ነው ሴቶች ህጻናትና ወጣቶች ጉዳይ የሚል ይላል ፌደራል እዚ ነው ሌላ የለም ይሄን ነው የሚሉት ከአስራ ስምንት አመት በላይ ደግሞ መጠየቅ አትችል ምናም ብለው ነው ከዛ በፊት ቢሆን ይቻላል ብሎ የዛን ሰዓት ደግሞ እኔም ለራሴ ትንሽ ነበርኩኝ እና አሁን ትልቅ ሆኖ ይሄ ነገር በጣም የተሰማኝ። እና እንደፈልጋቸው የሚገፋፋ ትልቅ ሲሆን ነው በደንብ ነብሳውክ በኋላ በጣም ብዙ ጥሪ ያለው ብዙ ፈልግ ያለው ምንም ላገኛቸው አልቻልኩም? ምን ተሰማ አሬ በጣም ሀይለኛ ስሜት ነው ወንድም ማጣት ከባድ ነው ቤተሰብ ማጣት እናትና አባት ማጣት አለ በዛ ላይ እነሱን ማጣት ደግሞ በጣም ከባድ ነው ስሜቱ በጣም ከባድ ነው ከፍ ብል ያሳድጋቸው ነበር ስሜት በጣም ያው ግን እነሱም ህፃን ይህም ህፃን ስለነበርኩ አስቸጋሪ ስሜት ነው ያለው ከአቅሜ በላይ የሆነ ነገር ነው እና ነፍስ ሳቅ ነው ይሄም የተሰማኝ ስሜቱ በጣም የመጣው ነፍስ ሳቅ ነው ሀይለኛ ስሜት በቃ እንዶ እንዴት ወንድሞችን አላገኝም ሰው ወንድም አለው በጎኑ እህት አለው በነቢ አማከራል እህት አንዳለች በእርግጥ ግን ወንድም ደግሞ በጣም ስሜቱ ከባድ ነው አማካሪ ወንድም አገኘትሽ ምናምን ራሱ ደስ የሚል ነገር ነው ወንድም ቢኖር እና ለዛም ነው ወንድሞችን በጣም የምፈልገው የተቻለ ኢትዮጵያውያንም የሚሆን የውጭ አሉ ኤርትራያን የሚሆን በተቻላቸው አቅም ቢተባበሩ ደስ ይለኛል ስዊድን ይሄዱት ስዊድን ይሄዱት ይሄ ማረጋገጫ አለው ስዊድን እንዳሉ ማረጋገጫ አለው ስዊድን ምን አይነት ፎቶ አለክ የልጁ ፎቶ አለ አንድ ያሳደጋቸው ይወሰዳቸው አው ሁለቱ አንድ ቤት ናቸው ሙባረክ አበብና ኡስማን አበብ ይባላሉ የልጁ ፎቶ ይሄን ይመስላል ይሄ ገና እዚህ እያለ ነው አይደለም አዎ እዚህ እያለ ጠን እያለ ከዛ በኋላ ምንም መረጃ አላገኘው እንጂ ይሄ አንዱ የትንሹ ነው የሙባረክ አመት ከስድስት ወር ሆኖት የሄደው አሉ አንዱ ሶስት አመት ሆኖን የሄደው እሱን ፊቱን ምንም አውቃለሁ ግን ፎቴ ሆኖ አላገኘው ከዚህም እንዲያወጡልኝ አድጌ ነበር አላወጡልኝ ስንት አመት ሆናቸዋል ልጆቹ አሁን ከተለያየን ቢያንስ ሀያ ሶስት ዓመት ይሆነናል ሙሉ ከተለያየ ነው ሀያ ሶስት አመት ይሞላል ጥርት ያለ ሀያ ሶስት አመት ይሆኑታል አንተ አሁንም የልጅነት ጊዜያቸው ነው አይምሮ ውስጥ ያለው እሱ ነው ከዛ በኋላ ያለውን አላቀችው እነሱም እስካሁን ይህኛው አንድኛው ነው ቢያስታውስ ቢችለው አንድኛው ህጣንም ስለሆነ ሊያቀንም ይችላል ሶስት ዓመትም እኮ ያስታውሳልያስታውሳል ዓመት ያስታውሳል እሱ እርግጠኛ ወንድ ቢ ብሎ መቶ ነበር በጣም ንቁ ነበር ልጁ እሱ ያስታውሳል እርግጠኛ ሁፕሮግራም መስማት ቢችሉ ምን ትላቸዋለህ ወንድሞችህን ወንድሞቼን ብንገናኝ ወንድሜ ብሎ እኔ እንደፈለጓቸው እነሱ ቢፈልጉ ብንገናኝ በጣም ደስ ይለኛል ይሄ ነው ሙኞቴ ከባድ ነው ግን ደግሞ እነሱም ቤተሰቦቼ ብለው ይፈልጉ እንደሆነ በትክክል መረጃው ተሞልቶ ከተላከ አንዳች ፍንጭ ልገኝ ይችላል ብዬ አስባለሁ ስማቸው ውስጥ ተቀይሯል ታውቃለ ስማቸው አላቅ መረጃ የለኝ እኔ የዚህ ያሉት ኡስማን አበበ አበራ ሙባረክ አበበ አበራ ነው በዚህ ነው ተመዝግበው የሚሄዱት እዚ ያሉን አለዋለም አናቅ ሶሻል ሚዲያ ላይ ፌስቡክ ላይ መሰል ነገር ላይ ፈልጋቸዋል አው ፈልግ ላገኝ አልቻልኩም ስማቸውም ተቀይሮ ሊሆን ይችላል ምንም ላገኝ አንተ አሁን በምን ሁኔታ ላይ ነህ እንዴት ነው እየሰራህ ነው እየተማርክ ነው ምን ላይ ነህ እንዴ እየሰራሁ ነው ሹፌርም ነኝ አው ምን ሹፌር ነኝ ንግድ ነበር በፊት ምሰራው ሱቅ ምናም ሰራ ነበር አሁን ወደ ሹፍር ነው አለም ገብቻለሁ ደግሞ ከንግድ ወደ አሽከርካሪነት እንዴት ነው ጥሩ ነው ምንም አይልም ምንም አይልም በሁሉም በኩል መሞከር ነው እንግዲህ ህይወትን ለማሸነፍ በሁሉም በኩል መሞከር ነው መሞከር ነው እዛው ደሴ ነህ ነኝ አሁን መኖሩ እዛው አካባቢ አካባቢ ቀቢና ስራሁለት አካባቢ እዛው ድሮ ሰፈር አካባቢ ነው ያለሁት ድሮ የቤተሰቦች ሰፈር አዎ እዛው ሰፈር አካባቢ ለምንድን ያራከው እዛም ልጆች ምናምን አለ የሄዱትም በዛ በቤ ቁጥር ነው እነሱ ሲፈልጉ ቢመጡ በዛ በቤ ቁጥር ነው የሚገኙት የሚመጡት መጥተው ቢፈልጉኝ ብለህ ታስባለህ አድራሻውንም እንዳያጡት እንዳያጡት አውቅ ቀበል ያ 12 ነው የቤት ቁጥርም አለ እነሱ እንጂ እነሱ ያው ከፈልገው ከመጥቁ በዛ በህጋዩ ሰዎቹ ምን አልባሽ ይሁን ሁኑ ይተውን በነቅም ነገር በዛ በቤት ቁጥሩ መምጣት ይችላሉ ያውቁታል ቀበሌ አስራ ሁለት ምናምን ይሄ ሁሉን ነገር ተመዝግቦ ነው ሄዱት እኔ ያለሁበት ሁኔታ እህቴ ያለችበት እናትና አባታችን በጣንታችን ደሞቱ ምናምን ያለውን ነገር ተመዝግቧል አንተ ብቻ ነህ እህትህም ይሄ ጉጉት በጣም ጉጉት እንደውም ሱም ተመጣጣ ተቀረጻል ይብያ ስብይ ነበር እንደውም ሱም በጣም እሷማ እንደውም ታለቅሳል በጣም ታለቅሳል ታናናሾችን ወንድሞችን ያሉበትና አለማወቅ በራሱ ከባድ ነው ሞሰን በማትችሉበት እድሜ ላይ ሆነው ነው የሄዱት ከባድ ነው እንግዲህ እስቲ ባለው መረጃ ስዊድን እና አካባቢው ላይ የሚገኙ ኢትዮጵያውያን ኤርትራውያን የፕሮግራማችን ተከታታዮች በሚችሉት አቅም ያፋልጋሉ የነሱን ማድራሻ ለማግኘት ይሞክራሉ እንግዲህ እንደሚሳካ ተስፋ አድርጋለሁ አንዳች መረጃ ቢኖር በምን ሰዎች ደቡ ላይ ያገኘ ሁለት ወይም ደግሞ ዘጠኝ ሀምሳ ሀምሳ ስድስት 0921 ቀላል ነው ሄደ በዚህ ማግኘት ይችላሉ እነሱን በመፈለግ ብዙ ውጣ ውረዳ ስት ላይ ነበር በጣም ትንሽ የሆነ አእምሮ ጭንቀትን ማሞኝ ነበር የተወሰነ ጊዜ አንድ አመት የሚሆን በቃ ከቤት ሁሉ አልወጣም ነበር ቤት ውስጥ ቁጭ ብዬ ነበር በቃ ጨናነቅ ነበር ለምን በቃ ይህኑ በቃ ለምን አላገኛቸው ምናም የሚል የሆነ ከአቅም ውጭ ከቁጥር የውጭ ሆኖብኝም ያውቃል የሆነ ወቅት ላይ በጣም የተጨናነኩ ነበር ሰውም ጋር መገባት አልቻልኩ በቃ ቤት ቁጭ ብዬ ያውቃሉ አመቱ ሙሉ በቃ የአምሮ ጭንቀት ይዞ የቤትም ተቀምጫ ያውቃሉ ያው ሩቅ አገር ነው ያሉት ሩቅ ነው በቃ በላይ የሆነም ነገር ስለሆነ በጣም ጭንቀት ውስጥ ገብቻ ያውቃሉ ሀይለኛ ጭንቀት ውስጥ የአእምሮ ጭንቀት ውስጥ ማለት ነው እንደዚህ ስትሆን በዙሪያ ያሉ ሰዎች ወዳጆችህ ምን ይላሉ ቤተሰብ ጓደኛ ያው ስሜቱን እኔን የማቀው እኔ ውስጥ ነው ያሉ እንጂ እነሱማ ያው በቃ ከቅጥቅ ሙጫ አምሮ ታሟል ምናምን ተጨንቆልኝ ብዙ ያሰቡልኝም ሰዎች ነበሩ የተጨናነቁ ነበሩ በቃ ይሄድሽ አመሙ ምናምን ብለው ማለት ነው በጣም የተጨነቁ ነበሩ ያው እንግዲህ ጌታም በቃ ሲል ያው ጭንቀቱም አሁን እኔም ጥረትም ሰርግ አሁን ለቆኝ ወደ ስራ ምንም ገብቻለሁ ወደ ስራም ገብተሃል ከፍ ካልክ በኋላ ጎትህን ለምን ሰጠሃል ከው ብዬው ጠቄው ነበር እንዴት አልጠክምናም ግን እሱን ደሞ የማልጠቅበት ምክንያት እሱም ጥሩ ሁኔታ ላይ አልነበር ከደሴ በረሃ ሂዶ ነበር ትምህርት እያስተማረ ልጆችም ስላሉት ራሱን ህይወት መከራ ላይ ስለነበረ ብዙም ጫና አላረግኩበትም እንጂ አንዱ አክስቴ ደሁም እሱ ላይ ጫና አድርጋበን ነበር እሱ ነው እንዴት እንደዚህ ያርጋል ማንብላይ ነበር ግን እኔ እሱም ላይ የእሱን ሁኔታ ስለማቅ ስለተረዳሁ ምንም ጫና አላደርኩበት በጣም ህይወቷ የሱ ማሳዘኝ ስለነበረ ማለት ነው በማን ድርጅት በኩል ነው የተሰጠው አድቤሽን ሴንተር ወይም ሰማጉ በሚለው ድርጅት ስም ነው የተሰጡት ሰማጉ በሚለው ማለት ነው ሰማጉ ወይም አድቤሽን ሴንተር የሴቶችና ህጻናት ጉዳይ ቢሮ ስትሄድ በየአመቱ ሪፖርት ይልኩ ነበር አይደል? እሱን አልሰጡም ምንም አልሰጡኝም አጎቴም ስላልተከታተለ ይሄም ደካማ ነው ይሻሉ። እሱም ለራሱ ህይወት ጣውረድ ላይ ነው እንጂ እሱ እንዳሉኝ እነሱ እሱ እሱ የመጣ ሪፖርት መቀበል ይችል ነበር ምናምን ብሏል ሶ ደግሞ እዛ ደሴ እንኳን መኖር አልቻለም ቻለ ነው መምህር ነው የሚያስተምረው እንኳን ይሄን መቶ እንደዚህ ሊያጣር አዲስ አበባ ነው የተጻፈው እንኳን ከደሴ አዲስ አበባ መጥቶ ለራሱ ኃይለኛ አደጋኛ ደረጃ ላይ ነበር ከዛው ከደሴ ነው የወሰዷቸው ወይስ ከአዲስ አበባ እነሱ ፋይል መጥቶ መቶ ከአዲስ አበባ ነው በረር ያደርጉት ከአዲስ አበባ ነው አበረራው ከአዲስ አበባ ነው ድርጅቱ ደሴ ቅርንጫፍ ነበረው ወይ ብዬ ነው አዎ አሉ ከደሴ ነው ጥሩ ከደሴ ነው ከደሴ ጸድቆ ምናምን ነው ነው እንደዛ ነው የተወሰደት እንግዲህ ሁለት አናናሽ ወንድሞችን እየፈለክ ነው አንዳች ፍንጭ ታገኛለህ ብዬ ተስፋ አደርጋለሁ ግን አይዞ ያን ያህል መጨናነቅ ተገቢ አይደለም ሁሉ በእግዚአብሔር ፈቃድ ነው የሚሆን አይደለም እንደ ፈጣሪ ፍቃድ ነው ካንተ አቅም በላይ የሆነ ነገር ነው አንተ በዛ ሰዓት ምንም ለራስህም ልጅ ነህ እውነት ነው እውነት ነው ፈጣሪ ቢፈቅድ ድምጻቸውን ብትሰማ ያሉበትን ብታውቅ ትልቅ ነገር ነው ግን በተለያየ ዓለም ውስጥን ያደጋችሁት በጣም በተለያየ ዓለም ነውና እንግዲህ መልካም እንደሚሆን አስባለሁ እንሻላ የሚደወሉ ስልኮች ካሉ ጠብቅ ጠብቃሉ በተስፋ ጠብቃሉ ፈጣን ይጨመርበት እሺ ርሃ